የዝውውር መስኮቱ የመጨረሻው ቀን ድራማ እንደቀጠለ ይገኛል። በርካታ መረጃዎችን ነው ታዲያ በየሰዓቱ እያገኘን የምንገኘው። ተለዋዋጭና ተቀያያሪ የሆኑ በርካታ መረጃዎችም አሉ። እነዚህን ታዲያ እየተከታተልኩ የማቀርብላችሁ ይሆናል። ከቼልሲ ጋር በተያዘ ታዲያ ቼልሲዎች ቪክቶር ኦሲሜንን ለማስፈረም ጥረት በማድረግ ላይ ይገኛሉ። እስካሁን ታዲያ ተጫዋቹን ለማስፈረም አልታደሉም። ተጫዋቹን ለማስፈረም የዝውውር ሂሳባቸውን አቅርበዋል። በውሰት አስፈርመው በቀጣይ ክረምት ደግሞ በቋሚነት ለማስፈረም ነው ጥያቄ ያቀረቡት። ይህ በእንዲህ እንዳለ ታዲያ የሳውዲው ክለብ አላሊ ግን ተጫዋቹን በቋሚነት ለማስፈረም ለክለቡ ፕሮፖዛሉን አቅርቦ በክለቡ ተቀባይነት አግኝቷል ማለት ነው። ለተጫዋቹ ዝውውር ታዲያ አላሊዎች እስከ 80 ሚሊዮን ዩሮ ከፍ የሚል የዝውውር ሂሳብ ለመክፈል ነው የተስማሙት። ከዛ በኋላ ለተጫዋቹ እስከ 30 ሚሊዮን ዩሮ ከቦነስ ጋር ማለት ነው የሚከፈል አመታዊ ደሞዝ አቅርበውለታል። በክለቡ ተቀባይነት አግኝቷል። የተጫዋቹን ምላሽ ነው በመጠባበቅ ላይ የሚገኙት። አላሊዎች ታዲያ ለተጫዋቹ በተጫዋቹ ኮንትራት ውስጥም ከ100 ሚሊዮን ዩሮ ያነሰ የውል ማፍረሻም ለማስገባት ቃል ገብተውለታል። ስለዚህ ተጫዋቹ ወደ አውሮፓ መመለስ በፈለገበት ሰዓትና የተጫዋቹን ውል ማፍረሻ መክፈል የሚችል ክለብ ከተገኘ ወደ አውሮፓ መመለስ ይችላል ማለት ነው። ስለዚህ የተጫዋቹን ውሳኔ ነው በመጠባበቅ ላይ የሚገኙት። እስካሁን ታዲያ ተጫዋቹ ውሳኔውን ለማሳወቅ ፍቃደኛ አልሆነም። እንጠብቃለን። ይህ በእንዲህ እንዳለ ነው አላሊዎች የብሬንትፎርዱን የፊት መስመር አጥቂ አይቫን ቶኒን በ40 ሚሊዮን ዩሮ ለማስፈረም የተስማሙት ማለት ነው። ተጫዋቹ ታዲያ ወደዛ ለመዘዋወር የቀረበለትን ፕሮፖዛል ተቀብሏል። የሕክምና ምርመራውንም ለማድረግ ተዘጋጅቷል። ይህ ታዲያ አላሊዎች ለማስፈረም ቃል የገቡት ነው። በብሬንትፎርድ ተቀባይነት አግኝቷል፣ በአይቫን ቶኒም ተቀባይነት አግኝቷል። ስለዚህ አይቫን ቶኒን አሁን በእጃቸው ማስገባት ይችላሉ የሕክምና ምርመራውን አድርገው። ነገር ግን ከቪክቶር ኦሲሜን እና ከአይቫን ቶኒ ማስፈረም የሚችሉት አንዱን ብቻ ነው ሲል ፋብሪዚዮ ሮማኖ ዘግቧል። መጀመሪያ የሚጠብቁ የቪክቶር ኦሲሜንን ውሳኔ ነው። እስከ መጨረሻው ቪክቶር ኦሲሜንን ጠብቀውት የእሱ ዝውውር የማይሳካ ከሆነ የአይቫን ቶኒን ዝውውር ይዘው ይቀጥላሉ ሲል ነው የገለጸው። ሁለቱን ታዲያ አንድ ላይ ማስፈረም ከባድ እንደሆነ ተገልጿል። በሳውዲ ፕሮ ሊግ ውስጥ የሚገኙ ባለስልጣናትም ታዲያ ሁለቱ ተጫዋቾች አንድ ላይ መምጣት እንደማይችሉ ነው እየተገለጸ የሚገኘው። ስለዚህ አላሊዎች ማንን ያስፈርሙታል በኋላ የምንመለከት ነው የሚሆነው። በክለብ ደረጃ ከሁለቱም ክለቦች ጋር ተስማምተዋል። ከተጫዋቾች ጋር በተያያዘ ከአይቫን ቶኒ ጋር ተስማምተዋል። ነገር ግን ቪክቶር ኦሲሜን እስካሁን ውሳኔውን አላሳወቃቸውም። ውሳኔውን የምንጠባበቅ ነው የሚሆነው። ከራሂም ስተርሊንግ ጋር በተያዘ ታዲያ ተጫዋቹ ያለው ብቸኛ አማራጭ ደሞዙን ቀንሶ ወደ አርሰናል መዘዋወር እንደሆነ የተገለጸው። ቼልሲዎች ዛሬም ተጫዋቹን ለአርሰናል ማቅረባቸው ነው እየተገለጸ የሚገኘው። አርሰናሎች ታዲያም ለተጫዋቹ ምንም አይነት የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው ተገልጿል። በተጨማሪም ታዲያ ተጫዋቹን በነፃ ዝውውር ብቻ ነው ማስፈረም የሚፈልጉት። እንዲሁም ለተጫዋቹም ደግሞ ከ150,000 ፓውንድ ያልበለጠ ደሞዝ ብቻ ነው መክፈል የሚፈልጉት። ስለዚህ ለተጫዋቹ መዘዋወር አሁን ከባድ ነው በመሆን ላይ የሚገኘው። ቼልሲዎች ተጫዋቹን ከክለባቸው ማሰናበት የሚፈልጉ ከሆነ የግድ በክለቡ የሚቀረውን ደሞዝ ወደ 70 ሚሊዮን ፓውንድ የሚጠጋ ደሞዝ ማለት ነው መክፈል ይኖርባቸዋል። ይህንን ለማድረግ ደግሞ ቼልሲዎች ታዲያ ከመግዛት ከሚፈልገው ክለብ ገንዘብ እየጠየቁ ይገኛሉ። ያንን ገንዘብ ተጠቅመው ለራሂም ስተርሊንግ ገንዘቡን ከፍለው ከክለባቸው ማሰናበት ነው የሚፈልጉትና አሁን የተጫዋቹ ጉዳይ አሳሳቢ በመሆን ላይ ይገኛል። የአርሰናል ባለስልጣናት ታዲያ ከተጫዋቹ ጋር በተያያዘ ዛሬ እየተነጋገሩ እንደሚገኝ ነው የተገለጸው። ከራሂም ስተርሊንግ ጋር በተያያዘ የሚፈጠረውን ነገር እንመለከታለን። ራሂም ስተርሊንግ አሁን ያለው አማራጭ ሁለት ብቻ እንደሆነ ተገልጿል። ለአርሰናል መፈረም ካልሆነ እዛው መቅረት ነው፣ ወይንም በቀሩት በቀጣይ ቀናት ወደ ሳውዲ ፕሮ ሊግ ማምራት እንደሆነ የተገለጸው። በሌላ በኩል ደግሞ ቼልሲዎች ጄደን ሳንቾን ከማንቸስተር ዩናይትድ ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። በተጫዋቹ በኩል ፍቃድ ማግኘታቸው ተገልጿል። አሁን ታዲያም ማንቸስተር ዩናይትድን ለማሳመንም መቃረባቸው ነው እየተገለጸ የሚገኘው። የጄደን ሳንቾ ጉዳይ ዛሬ ይጠናቀቃል ተብሎ ይጠበቃል። ቼልሲዎች ታዲያ ጄደን ሳንቾ እና ቪክቶር ኦሲሜንን ወደ ክለባቸው ለማምጣት ነው በመስራት ላይ የሚገኙት። አሁን 12 ሰዓት ወይም ደግሞ 11 ሰዓት ያልበለጠ ጊዜ ብቻ ነው የዝውውር መስኮቱ ለመዘጋት የሚቀረው። ኖቲንጋም ፎረስቶች የዌስትሃም ዩናይትዱን አማካይ ጄምስ ዎርድ ፕሮውስን ለማስፈረም ተስማምተዋል። ተጫዋቹ በውሰት የሚያመራ ነው የሚሆነው። የውሰት ጊዜውን ሲያጠናቅቅ በቀጣይ ዓመት ወደ ዌስትሃም ዩናይትድ የሚመለስ ይሆናል። ኖቲንጋም ፎረስቶች ታዲያ ይህንን ተጫዋች መውሰዳቸውን ተከትሎ ደግሞ ለዌስትሃም ዩናይትዶች ካርሎስ ሶለርን እንዲያስፈርሙ እድል ሰጥቷቸዋል ማለት ነው። ካርሎስ ሶለርን ማስፈረም የሚፈልጉት ዌስትሃም ዩናይትዶችም እንቅስቃሴ አድርገው ከክለቡ ጋር መስማማታቸው ነው እየተገለጸ የሚገኘው። ተጫዋቹ ታዲያ በውሰት የሚያመራ ነው የሚሆነው። በቀጣይ ዓመት
ምክንያት ደግሞ ተጫዋቹን በቋሚነት ማስፈረም ይችላሉ ወደ 20 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ በመክፈል ማለት ነው። ዌስት ሃም ዩናይትድ ኳርሎስ ሶለርን የሚያስፈርሙ ሲሆን ጀምስ ዎርድ ፕራውስን ደግሞ ከክለቡ የሚያሰናብቱ ይሆናል። ጆናታን ታ እዛው በባየር ሊቨርኩሰን ሊቆይ እንደሚችል እየተገለጸ ይገኛል። የባየር ሙኒክ ስፖርቲንግ ዳይሬክተር ማክስ ኤበርል ታዲያ ከተጫዋቹ ጋር ተጠይቀው ነበርና ምላሽ ሲሰጡ ተጫዋቹን ወይም ደግሞ ከአሁን በኋላ ምንም አይነት ተጫዋች ወደ ክለባችን አናመጣም ሲሉ ነው የተናገሩት። ነገር ግን ክለቡን የሚለቅ ተጫዋች ይኖራል ሲሉ አስተውቀዋል። ስለዚህ ባየር ሙኒኮች ከአሁን በኋላ ባለው በዚህ በጥቂት ሰዓታት ውስጥ ጆናታን ታን ማስፈረም እንደማይችሉ ነው የተገለጸው። ባርሴሎናዎች ታዲያ እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል። ነገር ግን ከገንዘብ ጋር በተያዘ ባርሴሎናዎች እንደሚቸግራቸው ነው እየተገለጸ የሚገኘው። በሌላ በኩል ደግሞ ጆናታን ታ ኮንትራቱን የማራዘም ፍላጎት እንደሌለው ተገልጿል። ተጫዋቹ በዚህ በክረምት የዝውውር መስኮት ፍላጎቱ ተሳክቶ ወደ ባየር ሙኒክ የማያመራ ከሆነ በቀጣይ ዓመት በነፃ ለማምራት እንቅስቃሴ እንደሚያደርግ ነው የተገለጸው። አሰልጣኝ አርነ ሽሎት ከአሁን በኋላ ወደ ክለቡ የሚመጣ አዲስ ተጫዋች እንደሌለ አስታውቀዋል። አሁን ላይ ምንም ነገር እየጠበቀን አይደለም ሲሉ ነው የተናገሩት። ምናልባት ግን እድሎች የሚፈጠሩ ከሆነና የምንፈልገው ነገር በአጋጣሚ የሚከሰት ከሆነ ያንን እድል እንጠቀማለን። አሁን ላይ ግን ተጫዋች ለማስፈረም እያደረግን ያለነው ምንም አይነት እንቅስቃሴ የለም ሲል ነው አርነ ሽሎት የተናገረው። ራያን ቸርኪ ከኦሎምፒክ ሊዮን ጋር የሚያቆየውን አዲስ ኮንትራት ይፈራረማል ተብሎ ይጠበቃል። ተጫዋቹን ለማስፈረም ታዲያ የተለያዩ ክለቦች ፍላጎት አሳይተው ነበር። ነገር ግን በመጨረሻም ተጫዋቹ እዛው በኦሎምፒክ ሊዮን የሚያቆየውን አዲስ ኮንትራት ይፈራረማል ተብሎ ነው የሚጠበቀው። እስከ 2027 የሚያቆየውን ኮንትራት እንደሚፈራረም ተገልጿል። ሙሐመድ ሲማካን ወደ አልናስር ለመዘዋወር ተስማምቷል። ተጫዋቹ ታዲያ የሕክምና ምርመራውን አድርጎ ለአልናስር ይፈርማል ተብሎ ነው የሚጠበቀው። አርቢ ላይፕዚቾችም የተጫዋቹን ተተኪ ሉትሻረል ጌርትሩዳን ለማስፈረም እንቅስቃሴ አድርገዋል። ሉትሻረል ጌርትሩዳ ወደ አርቢ ላይፕዚች የሚዘዋወር ይሆናል። ሙሐመድ ሲማካን ደግሞ ወደ አልናስር የሚያመራ ነው የሚሆነው። የሙሐመድ ሲማካን ስም ታዲያ ከሊቨርፑል ጋርም ሲያያዝ የነበረ ተጫዋች ነው። ክሪስታል ፓላሶች የኖቲንጋም ፎረስቱን ግብ ጠባቂ ማተርነርን ለማስፈረም ተስማምተዋል። ማተርነር ታዲያ ባለፈው ዓመት ነበር አርሰናልን ለቆ ወደ ኖቲንጋም ፎረስት ያመራው። አሁን ደግሞ ወደ ዋና ከተማዋ ለንደን እየተመለሰ ይገኛል። ለክሪስታል ፓላስ የሚፈርም ነው የሚሆነው። በቅርቡ ወደ ወልቨርሃምፕተን ወንደርስ የተዘዋወረውን ሳም ጆንስቶንስን የሚተካ ይሆናል። የባርሴሎና አሰልጣኝ ሃንሲ ፍሊክ ኤሪክ ጋርሺያ በክለቡ እንደሚቆይ አስታውቀዋል። የተጫዋቹ ስም ከጂሮና ጋር ሲያያዝ ነበር፣ ነገር ግን ኤሪክ ከኛ ጋር ይቆያል ሲሉ ነው የመለሱት። ሪያል ቤቲሶች ነቢል ፌኪርን ወደ አልጀዚራ ለመሸጥ መስማማታቸው ይታወቃል። ነቢል ፌኪርም ታዲያ በ7 ሚሊዮን ዩሮ ወደ አልጀዚራ ወደ ዩናይትድ አረብ ኤምሬትሱ ክለብ ማለት ነው እንደሚዘዋወር ነው እየተገለጸ የሚገኘው። ተጫዋቹን ለመተካት ታዲያ ሁለት ተጫዋቾች ላይ ማነጣጠራቸው ነው እየተገለጸ የሚገኘው። የሪያል ማድሪዱን ዳኒ ሴባዮስ የቶተናም ሆትስፐሩን ጂቫኒ ሎቼልሶን ለማስፈረም ጥረት እንደሚያደርጉ ተገልጿል። ሪያል ማድሪዶች ታዲያ ዳኒ ሴባዮስን ለመልቀቅ ፈቃደኛ መሆናቸውን የተገለጸው 15 ሚሊዮን ዩሮ ለተጫዋቹ ዝውውር እንደሚፈልጉ ነው እየተገለጸ የሚገኘው። በአጠቃላይ በዚህ በክረምት የዝውውር መስኮት ታዲያ ዳኒ ሴባዮስ ሪያል ማድሪድን መልቀቅ ይፈልጋልና ወደ ሪያል ቤቲስ ሊያመራ እንደሚችል ነው የተገለጸው። እንግዲህ አድማጮች ለምሳ ሰዓት ያዘጋጀውላችሁን አጠር ያለ መረጃ በዚሁ አጠናቅቄያለሁ። በቀጣይ ታዲያ የሚፈጠሩትን ነገሮች እየተከታተልኩ የማቀርብላችሁ ይሆናል። ቻናሌን ሰብስክራይብ አድርጉ፣ ላይክ እና ሼርም አድርጉ። ደህና ዋሉ።